Israel's response to Iran's unprecedented drone and missile strike appeared carefully calibrated to avert a wider war. Iranian television reports played down the event, many not even mentioning the Zionist entity, Iran's term for Israel. በተሳሳተ ስሌት ሊፈጠር የሚችለው ግጭት እስራኤል ባለፈው ሳምንት መጨረሻ የኢራን ጦር ለከፈተባት ጥቃት አጸፋን እንደምትሰጥ ሲጠበቅ ነበር። መካከለኛው ምስራቅም ጭንቀት ውስጥ ተዘፍቆ ቆይቷል። ከስድስት ወራት በፊት በጋዛ ሰርጥ የእስራኤል ሰራዊትና የፍልስጤሙ ታጣቂ ቡድን ፋታ የጀመሩት ውጊያ በራሱ ኢራንና እንደ አሜሪካ አይነት ምዕራባውያን አገራትን ጎትቶ በማስገባት ወደ ቀጠናዊ ጦርነት ከፍ ሊል እንደሚችል ሲፈራ ነበር። ስድስት ወራት ያለፈው እስራኤላውያንና የሊባኖሱን ሄዝቦላ የመሰሉ ኢራን ዘመም ታጣቂዎች ያዝ ለቀቅ የሚል ተኩስ እየተለዋወጡም ነው። ይህ ግጭት አንደኛቸው ለሌላኛቸው መልስ በተሰጣጡበት ወቅት እንደተከሰተ ይታወቃል። የእስራኤል ጦርም ሆነ በተለይ የሊባኖሱ ታጣቂ ቡድን ሄዝቦላ ድንበር ተሻጋሪ የሚሳኤልና የድሮን ጥቃት ፈጽመዋል። ይሁን እንጂ ጥንቃቄ ማድረጋቸው አይካድም። በተለይ ሰላማዊ ሰዎች የሰፈሩበትን አካባቢ አደጋ ላይ ላለመጣል ራቅ ያሉ ኢላማዎችን መምታትን የመረጡት። እንደውም የእስራኤል ጦር ሊባኖስን ሙሉ ለሙሉ ጭንቅ ውስጥ ለመዶል የሚያስችላትን ዘመቻ ለመክፈት ሰበብ የምታገኝበትን ጥቃት ሄዝቦላ እንዲፈጽም ለመገፋፋት ተገቢ ያልሆነ ትንኮሳ ሁሉ አሳይታለች። የሂዝቡላ ከፍተኛ የውጊያ አዛዦች ጭምር ተገድለዋል። ቡድኑ ግን አሁንም ቢሆን ረጅም ርቀት የሚወነጨፍ ሚሳኤል አልተኮሰም። የኢራን እርምጃ ግን የተለየ ነው። ሶሪያ ውስጥ የሚገኝ የዲፕሎማሲ ማዕከሏ በእስራኤላውያን ተመትቶ ትልልቅ ሹሞቿ ሲገደሉ ወደ ቀጥታ ጥቃት ነው የተሸጋገረችው። እስራኤል እንደ አውሮፓውያን አቆጣጠር ከ1991 ወዲህ ለመጀመሪያ ጊዜ በውጭ አገር መንግሥት ኃይል የተደፈረችው በኢራን ነው። ያኔም ለመጨረሻ ጊዜ ሞከሯት የኢራቁ ሳዳም ሁሴን ነበሩ። ኢራናውያንም ጥቃታቸውን የተመጣጠነና ጥንቃቄ የተሞላበት እንዲሆን አድርገዋል። ዋነኛው ጥቃት በድሮን የተሞከረው። ድሮኖቹ ከኢራን ተነስተው ወደ እስራኤል የአየር ክልል ከሰዓታት በኋላ ሲደርሱ ምንም ጉዳት ሳያስከትሉ ሁሉም ተመተው ወድቀዋል። ኢራን ጥቃት የምታካሄድበትን ጊዜ ከ72 ሰዓታት በፊት ለአካባቢው ሀገራት አሳውቃለች። ይህም ከባድ ጥፋት የማድረስ ውጥን የያዘ መንግሥት የሚያሳየው አይነት መተናነስ አይደለም። እስራኤል ግን ጠንከር ያለ አጸፋ መስጠቷ እንደማይቀር ተጠብቋል። የእስራኤል የደህንነት ጠበቃ ነኝ የሚሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን የቀጥታ ጥቃት በዝምታ የሚያልፉ አይነት ሰው እንዳልሆኑም ይታወቃል። በዛ ላይ በመካከለኛው ምስራቅ በማንም የማይደፈር ወታደራዊ ኃይል እንዳላቸው ማሳየት ይፈልጋሉ። ይህ ፍላጎት ሐማስ ከስድስት ወራት በፊት የሀገሪቱን ጦር ያከናነበውን ውርደት ለመካስ ከመመኘት ነው የሚመነጨው። አሜሪካና ሌሎች የእስራኤል አጋሮች በበኩላቸው ኔታንያሁ የአጸፋ ጥቃት እንዳያዙ ለማባበል ሞክረዋል። ሆኖም በእጅ አላሉም። ጥንታዊቷን ኢስፋሃን ከተማ አስመትተዋል። ኢራንም ከዚህ በኋላ በዝምታ አታይም። እናም ቀስ እያለ ሙሉ ጦርነት ይጋጠሙ ይሆናል። አሜሪካ ደግሞ ከእስራኤል ጎን መሰለፉ አይቀርም። ፕሬዚደንት ጆ ባይደን የአገራቸው ሕዝብ ድጋፍ እየነፈጋቸው ባለበት በዚህ የምርጫ ዓመት ጦርነት ውስጥ መግባት አያዋጣቸውም። የባይደን አስተዳደር እስራኤላውያኑ አርፈው እንደማይቀመጡ ይረዳል። ይሁንና የበቀል ጥቃቱ ኢራናውያኑን ለምላሽ የሚያነሳሳ እንዳይሆን ወትውቷል። ይህ ከተሳካ ነገር ይበርድና በተለመደው የውክልና ጦርነት መተዛተዙ ይቀጥላል ነው ግምቱ። ጸሐፊው በትረ ሙሳ እንደሚጠቅሰው የኢራንና እስራኤል መንግሥታት ለዘመናት በጠላትነት ሲተያዩ ቆይተዋል። ነገር ግን በቀጥታ መዋጋት አይፈልጉም። ለአርባ ዓመታት ያክል በእጅ አዙር ነው የተጎሻሸሙት። ይሁን እንጂ በሁለቱም በኩል ጽንፍ ረገጥ ፖለቲከኞች አሉ፣ ለቀጥታ ጦርነትም ይገፋፋሉ። ቁልፍ ውሳኔ የሚሰጡት መሪዎች ግን መታቀቡን አስቀድመው ኖረዋል። ሁለቱም በዚህ ረገድ ይተዋወቃሉ። ያም ሆኖ አንድ ቀን የተሻለ አጋጣሚ ያገኘ መንግሥት የልቡን ለማድረስ ማድፈጡ የተለመደ ነው። በዚህ መሃል ታዲያ የተሳሳተ ግምት ያልተፈለገውን ጦርነት ያስነሳው ይሆን ወይ የሚል ጥያቄ ተፈጥሯል። እስራኤላውያኑ በሐማስ ጥቃት የተናደውን ያለመደፈር እምነት መመለስ ነው እቅዳቸው። ኢራናውያን ደግሞ ለእስራኤል ትንኮሳ አጸፋ መስጠት የማይችሉ ደካማ መስለው መታየት አይፈልጉም። በዚህ መሃል የስሌት ስህተት ከተሠራ
ያልተጠበቀው ይመጣ ይሆናል። አብዱሰበድ መሐመድ ዝርዝሩን አካፍላችኋለሁ። አይኛው ክፍለ ዘመን ከባተበት ወቅት ጀምሮ ካከለኛው ምስራቅ ጦርነትና አለመረጋጋት እንደነገሰበት ኖሯል። አንዱ ጋብ ሲል ሌላ ይከሰቀሳል። ቀጠናው ያለረፍት ይታመሳል። ንጹሃን ህይወታቸውን ያጣሉ፣ አካላቸው ይጎላል፣ እትብታቸው ከተከበረበት ቦታ ይፈናቀላሉ። የፈረንጆቹ ሚሊኒየም ከተባ ወዲህ ያለውን ብቻ ብንዘረዝር ኢራቅ፣ ሶሪያ፣ ሊባኖስ፣ እስራኤል፣ ፍልስጤምና የመን ይጠቀሳሉ። በእነዚህ አካባቢዎች በተካሄደው ግጭት የዮርዳኖስ፣ የሳዑዲ አረቢያ፣ የግብጽ፣ የተባበረችው አረብ ኤምሬትና የቱርክ ቀጥተኛ ተሳትፎ አለበት። ራቅ ብለው ከሚገኙትም አሜሪካ፣ ብሪታንያ፣ ፈረንሳይና ሩሲያን ጨምሮ በርካታ ሀገራት እጃቸውን ነክረዋል። በዚህ ግጭት ያለቁት በሚሊየን የሚቆጠሩ ሰዎች ናቸው። በትሪሊየን የሚሰላ ንብረትም ጠፍቷል። ለጦርነቱ ራሱ የፈሰሰው ገንዘብ ስፍር ቁጥር አልባ ነው። በዚህ ሰለጠነ በሚባል ዘመን ውስጥ እንደ መካከለኛው ምስራቅ ግጭት ሳያቋርጥ የናቶ ስፍራ የለም። ግን ይሄ ሁሉ ስለምን ሆነ? በቀጠናው የጦርነትና የግጭት ዜና የማይታጣው ለምንድን ነው? የቀጠናው እጣ ፈንታስ በዚሁ ሊቀጥል ነው? በእርግጥ ምላሽ በቀላሉ የሚገኝለት አይደለም። በርካታ ፍላጎትና አያሌ ተፋላሚ የሚራኮትበት መሆኑ ነው የውስብስብነቱ ምክንያት። ትላንት ለጋራ ዓላማ በአንድ ነጠላ እናስቀድስ ያሉ አካላት ዛሬ አይን ላፈር ይባባሉና ነፍጥ ይማዘዛሉ። ዓለም አቀፍ ጦርነትን ሁሉም እንደማይፈልግ ይገልጻል። ነገር ግን ብዙሃኑ ጦርነት ቀስቃሽ ጥፋት ይፈጽማሉ። የእስራኤልና ኢራን እሰጥ አገባ ደግሞ ያገባኛልም ሆነ አያገባኝም የሚለውን ሁሉ ሳይወድ ይጎትተዋል። እስራኤልና ኢራን ጦርነት ቢገጥሙ መላ ዓለምን ግጭት ውስጥ የሚከት ችግር እንደሚወለድ ይጠረጠራል። የኢራንን ጥቃት ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስልክ ከአሜሪካው ፕሬዝደንት ጆ ባይደን ጋር ማውራታቸው፣ ይህም እስራኤል አሜሪካን ከጎኑ አሰልፋ ወደ ጦርነት ለመግባት እየተዘጋጀች ነው የሚል ስጋት ፈጥሯል። የአሜሪካ ባለሥልጣናት በእርግጥ በዚህ ጉዳይ እጃቸውን እንደማይከቱ ለእስራኤል መሪዎች ግልጽ አድርገዋል ነው የሚባለው። የሆነው ግን ይለያል። እንኳን አሜሪካን ቀርቶ የብሪታንያ ዘውዳዊ ባህር ኃይልም ተሳትፏል። አሜሪካ እስራኤልን ደግፋ ብትነሳ፣ በተቃራኒው ሩሲያና ቻይና ለኢራን ከመቆም ወደ ኋላ ሊሉ ነው? ኢራንና እስራኤል አንዴ ሞቅ ሌላ ጊዜ ቀዝቀዝ በሚል እሰጥ አገባ 40 ዓመታት አሳልፈዋል። ጥንስሱ የኢራን እስላማዊ አብዮት ከፈነዳበት 1979 ጀምሮ አያቶላዎቹ በአሜሪካ በምዕራባውያንና በወዳጆቻቸው ላይ ውግዘት ማሳለፋቸው ነው። የኢራኑ ሻህ እስራኤል እንደ አገር ስትመሰረት ዕውቅና ከሰጧት መሪዎች ቀዳሚ ናቸው። አያቶላዎቹ ሥልጣን ሲረከቡ ዕውቅናውን ሽረው እስራኤል እንድትጠፋ ነው ያወጁት። በኢራን ፖለቲካዊ መንበር ላይ የተቀያየሩ ሰዎች ሁሉ ይህንን ጠብቀዋል። ሁሉም በሥልጣን ዘመናቸው በእስራኤል ላይ ያላቸውን የመረረ ጥላቻ በተለያየ አጋጣሚ አንጸባርቀዋል። በአገሪቱ ላይ ፍጹማዊ ሥልጣን ያላቸው መንፈሳዊ መሪ አያቶላ አሊ ኻሜኒም የእስራኤልን ሕልውና የማይቀበለውን የአብዮቱን አቋም ቀጥለውበታል። እስራኤል በጋዛ የጀመረችውን ወታደራዊ ጥቃት በመቃወምም ከፊት ይጠቀሳሉ። ገና ጦርነቱ እንደተጀመረ ነው የአረብ አገራት ወደ እስራኤል የሚልኩትን ነዳጅ እንዲያቋርጡ ያሳሰቡት። ከሰሞኑ ደግሞ የዓለም ሙስሊም አገራት በጠቅላላ በእስራኤል ላይ ማዕቀብ እንዲጥሉ ጠይቀዋል። ይሁንና አገራቸው ኢራን ሐማስ በእስራኤል ላይ ከከፈተው ድንገተኛ ጥቃት ጀርባ አለች መባሉን አያቶላ አሊ ኻሜኒ ውድቅ ማድረጋቸው ይታወሳል። እስራኤልም የኢራንን እስላማዊ መንግስት በክፉ ዓይን ነው የምትመለከተው። የእስራኤል መሪዎች ኢራን ለመካከለኛው ምስራቅ ሰላም ጠንቅናት ይላሉ። እንደ ሂዝቡላህ ያሉ ቡድኖችን እያስታጠቀች ቀጠናው እንዳይረጋጋ በማድረጉ ረገድ ድርሻዋ የጎላ እንደሆነ ይጠቅሳሉ። ኢራን የኒውክሌር መሳሪያ ከታጠቀች አገራቸው ለአደጋ እንደምትጋለጥም ነው የሚያምኑት። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራንን መንግስት በአደባባይ ነው አሸባሪ በማለት የፈረጁት። ኢራን ኒውክሌር ቦምብ እንዳታበለጽግ
አሜሪካና ምዕራባውያን ጫና እንዲፈጥሩ ሁሌም ይወተውታሉ። አሜሪካ ላለፉት 30 ዓመታት በኢራን ላይ ያሽጎደጎደችው የኢኮኖሚ ማዕቀብ እስራኤልን ህልውናና ደህንነት ከግምት ውስጥ በመክተት ነው። ኢራን 1.6 ሚሊዮን ኪሎ ሜትር ስኩዌር ስትሰፋ 89 ሚሊዮን ህዝብ ታኖራለች። በኢኮኖሚ ረገድ ጥቅል ዓመታዊ ምርቷ 366 ቢሊዮን ዶላር ነው። ከ145 የዓለም ሀገራት መካከል በጦር ሰራዊት አቅም 14ኛ ደረጃ ላይ ትቀመጣለች። የመከላከያዋ ዓመታዊ በጀት 10 ቢሊዮን ዶላር ይጠጋል። ሊዋጋ የሚችል ኃይል ከተሰላም በቀላሉ አትታይም። ኢራን 49 ሚሊዮን ዜጋዋ መሳሪያ ለመታጠቅ የደረሰ ነው ይባላል። አሁን ያላት ቋሚ ወታደር ቁጥር 610 ሺህ ነው። ተጠባባቂ ጦሯ 350 ሺህ እንደሆነ ይነገራል። 220 ሺህ አባላት የሰበሰበ ፈጥኖ ደራሽ ኃይልም አላት። አየር ኃይሏ ለወታደራዊ አገልግሎት የሚውሉ የ550 አውሮፕላኖች ባለቤት ነው። የውጊያ አውሮፕላኖቿ ብዛት 186 ነው። ለወሳኝ ተልዕኮ 23 አውሮፕላኖች በየዕለቱ በተጠንቀቅ ታቆማለች። ለወታደራዊ መጓጓዣ 86፣ ለሥልጠናና ልምምድ የተመደቡት ከ100 ይበልጣሉ። ለስለላና ለልዩ ዘመቻ 10፣ አየር ላይ ሆነው ለሌሎች ነዳጅ የሚሞሉ ደግሞ 7 አውሮፕላኖች አሏት። ከ129 ሄሊኮፕተሮቿ 13ቱ ለውጊያ መሰማራት ይችላሉ። 2000 ገደማ ታንክና ከ65000 በላይ ብረት ለበስ ተሽከርካሪዎችን ማዘጋጅታለች። ከተሽከርካሪዎቿ 580ዎቹ ጥንቡላ የሚያስወነጭፍ መድፍ ያዝላሉ። የመደበኛ መድፎቿ ቁጥርም ከ2000 በላይ ነው። ከቦታ ወደ ቦታ የሚንቀሳቀስ 775 ሮኬት ማስወንጨፊያም ታጥቃለች። የኢራን ባህር ኃይልም ግዙፍ ነው። በአጠቃላይ ኢራን 100 የጦር መርከቦች አሏት። 19ኙ ባህር ሰርጓጅ ናቸው። 7ቱ ፈጣን ቀዛፊ፣ 3ቱ ለባህር ዳርቻ ውጊያ የሚያገለግሉ አነስተኛ መርከብ ተብሎ ይመደባሉ። 21 ቅኝትና 1 ፈንጂ አጥማጭ መርከብም እንዳላት ይነገራል። ኢራን ሻብ 3 የተባለውን የመካከለኛ ርቀት ባለስቲክ ሚሳኤል በከፍተኛ ደረጃ የምትሰራ ሀገር ናት። ገደር 1 የተባለ እስከ 1600 ኪሎ ሜትር የሚወነጨፍ ሚሳኤልም ታጥቃለች። በተዋጊ ድሮን ቴክኖሎጂም ከፍተኛ አቅም ገንብታለች። ኢራን ኒውክሌር ለመታጠቅ ሞክራለች ተብላ በምዕራባውያኑ በማዕቀብ ከባድ ቅጣት ሲዘንብባት ነው የኖረችው። የኒውክሌር ቴክኖሎጂዋ ምን ላይ እንደደረሰና ቦምቡን የመቀመም አቅም ማበጀት አለማበጀቷ ብዙም አይታወቅም። ይሁን እንጂ በሁሉም የወታደራዊ አቅም መመዘኛ ከታየ ኢራን ከየትኛውም ወገን ጋር ጦርነት ብትገጥም ሌላው ቢቀር አጥፍቶ ለመጥፋት ፍጹም ዝግጁ የሆነች አገር ናት ማለት ይቻላል። ኢራናውያን ባለስልጣናት አሁን በመካከለኛው ምስራቅ እየተካሄደ ካለው ግጭት ጀርባ እንደሌሉበት ደጋግመው ቢገልጹም ሐማስ በእስራኤል ላይ በፈጸመው የመጀመሪያ ቀን ጥቃት ግን አንጀታቸው ቅቤ እንደጠጣ ሳይሸሽጉ ነው የተናገሩት። መንፈሳዊ መሪው አያቶላ አሊ ኻሚኒ በእስራኤል ላይ እጁን ያነሳውን ሁሉ እንመርቃለን ብለዋል። እስራኤላውያን ደግሞ አጋርነቱ እየተንጸባረቀ ያለው በማጃገን ብቻ እንዳልሆነ ገልጸዋል። የሐማስ ታጣቂዎች የሚዘዋወሩበትን የከርሰ ምድር ዋሻ በኢራን ድጋፍ ነው የቦረቦሩት ሲሉም እስራኤላውያኑ ይከሳሉ። የኢራን ባለሥልጣናት ታዲያ ለዚህ ውንጀላ ከባድ ማስጠንቀቂያ ያዘለ ምላሽ ነው የሰነዘሩት። አልጀዚራ እንደዘገበው ኢራናውያን የእስራኤል መሪዎች በእሳት እየተጫወቱ ነው የሚል ማሳሰቢያ አስተላልፈዋል። በጋዛ የሚያካሄዱትን ጥቃት ካላቆሙም ጦርነቱ ወደ ዋና ከተማቸው ቴል አቪቭ እንደሚሻገር አስጠንቅቀዋል። ፎረን ፖሊሲ የተባለው ታዋቂ ዓለም አቀፍ መጽሔት እንደዘገበው የኢራን የደህንነት ሚኒስትር እስማኤል ኻቲብ ሐማስ ያካሄደው የመክፈቻ ጥቃት የመካከለኛውን ምስራቅ የታሪክ አካሄድ የቀየረ ነው ብለዋል። ምክንያቱ ደግሞ የአሜሪካውያን መሠረታዊ ዕቅድና ስልት የተመታበት መሆኑ ነው። ኢራን በእስራኤል ላይ ያሳረፈችው የቅጣት በትር በብዙ አይነት ቁጥር የሚገለጽ ነው። በጥቂት ሰዓታት ውስጥ 110 ባለስቲክና 36 ክሩዝ ሚሳኤል አስወንጭፋለች። በእስራኤል ሰማይ ላይ 185 ድሮኖችን አበራለች። ይህ ሁሉ እጅግ ከባድ ሰብአዊና ቁሳዊ ጉዳት ሊያስከትል የሚችል ጥቃት ነበር።
ይሁን እንጂ ሁሉም ቅንቡላ እስራኤልን ሳይመታ መክሸፉን የተነገረው። ወታደራዊ ምንጮች እንደጠቆሙት ኢራን ከተኮሰቻቸው ሚሳኤሎች ውስጥ 100% ብቻ ናቸው ኢላማቸውን በትክክል የመቱት። ቀሪዎቹ በእስራኤል የሚሳኤል መከላከያ ከሽፈዋል። ይሁን እንጂ ኢራናውያን በጥቃቱ በጣም የተደሰቱ ይመስላል። የኢራን መንግሥት እስራኤልን የመቅጣቱ ዘመቻ በተሳካ ሁኔታ መፈጸሙን አውጇል። የኢራን ዜጎች ቴህራን ጎዳናዎች ለወጥተው ደስታቸውን ሲገልጹ ታይተዋል። ሞት ለእስራኤል በሚል መፈክር የታጀበ የአደባባይ ፌሽታና ጭፈራ በርካታ የአረብ አገራትን አጥለቅልቋል። ብዙዎቹ ከሁሉ በላይ የተደሰቱበት ደግሞ የኢራን የሚሳኤል ጥቃት የእስራኤሉን ኔቫቴም የጦር ሰፈር ሙሉ በሙሉ በመውደም ከምድረ ገጽ አጥፍቶታል በሚለው ወሬ ነበር። ወታደራዊ ምንጮች ግን በዚህ የጦር ሰፈር ላይ ያረፉት ሚሳኤሎች ብዛት ከ7 እንደማይበልጥ አመልክቷል። የጦር ሰፈሩ እንደታሰበው አልወደመም። ይልቁንም ጥቂት ሕንፃዎች ናቸው የፈራረሱት። የእስራኤል መንግሥት በዚህ የጦር ሰፈርም ሆነ በሌላ አካባቢ በሰው ላይ የከፋ ጉዳት እንዳልገጠመው አስታውቋል። በተሳካ መንገድ የኢራንን የሚሳኤል ዝናብ ማምከኑን አውጇል። ያም ቢሆን ግን እስራኤላውያን ተጨማሪ ጥቃት ይከፈትብናል በሚል ነፍሳቸውን ለማዳን ምሽግ ውስጥ ለመደበቅ እየተሯሯጡ ነው እሁድን የተቀበሉት። መካከለኛው ምስራቅ በቂ ችግር ያለበት ቀጠና ነው። ዓለምን ወደ ጦርነት ይከታል ተብሎ የሚያሰጋ ዘርፈ ብዙ ቀውስ ወርዶበታል። ለስድስት ተከታታይ ወራት የዘለቀው የእስራኤል ጦርና የሐማስ ታጣቂዎች ፍልሚያ ጋብ አላለም። ጋዛ ሰርጥ በእሳት እየተለበለበ ይገኛል። የእስራኤል ጦር በሰሜናዊ ጋዛ የከፈተውን ወረራ ወደ ደቡቡም አስፍቶት ነበር። በዛም 18 ብርጌድ ጦር ወይም 90 ሺህ ወታደር ተሰማርቶ ቆይቷል። ሆኖም ፍቅ የሚል ውጤት አላመጣም። ሐማስ በጀግንነት የእስራኤልን ጦር እየመከተ ነው። የእስራኤል ጦር ጋዛ ሰርጥን ዝግ አድርጎና ከቦ በማስጨነቅ ንጹሃንን ከመግደል በዘለለ የፈጠረው ነገር አልታየም። እንደውም ጦሩ ንጹሃን ፍልስጤሞችን በገደለ ቁጥር የፖለቲካ ኪሳራ እየተከናነበ ነው። የእስራኤል መንግሥት በከበባም ሆነ ጋዛን በመዝጋት ጦርነቱን መግፋት እንደማያዋጣ እየተረዳ ሲመጣ ሰራዊቱን ቀስ በቀስ ቀንሷል። አሁን በደቡብ ጋዛ የሚገኘው 2 ብርጌድ ጦር ወይም ከ6000 ያልበለጠ ሰራዊት ነው ይባላል። እስራኤል ሰራዊት ቀነሰች ቢባልም ግን ጦርነቱ ባለበት እየረገጠ ነው። በጋዛ ያለው ቀውስ ከዚህ በኋላ ወዴት እንደሚያመራ ማንም አያውቅም። ይህ ውጥረት ሳይበርድ በቀይ ባህር ቀጠና የተስፋፋው የየመን ሁቲዎች ጥቃት ዓለምን አስጨንቆ ይዟል። የሁቲዎች ጥቃት የዓለምን የንግድ እንቅስቃሴ በእጅጉ እያስተጓጎለ ነው። በርካታ አገራት ቀይ ባህር ላይ ተዋጊ መርከቦችን ቢያሰማሩም ጥቃቱን ማስቆም አልቻሉም። የሶማሊያ የባህር ዘራፊዎች በቅርብ ሰሞን በቀይ ባህርና ህንድ ውቅያኖስ መጋጠሚያው ባብል መንደብ አካባቢ በተከታታይ ውንብድና እየፈጸሙ ነው። የእስራኤል ሐማስ ግጭት እርሾ የሆነው የየመን ሁቲዎችና የሶማሊያ ዘራፊዎች ጥቃት እጅግ አሳሳቢ ዓለም አቀፍ ቀውስ ነው። የእስራኤል ጦር ጥንታዊቷን የኢራን ከተማ ኢስፋሃንን ንጋት ላይ በሚሳኤል መጥቷል። በእርግጥ የኢራን መንግሥት ምንነቱ ያለየ ፍንዳታ ነው የተከሰተው በሚል ጥቃቱን አናንቆታል። ከተማዋ የኢራን ግዙፍ የአየር ኃይል ማዘዣ ይገኝባታል። ሚሳኤሎችም የሚገጣጠሙት እዚያው ነው። የበርካታ የኒኩሌር ተቋሞቿም መናኸሪያ ናት። ኢራን ይህንና ሌሎችንም አካባቢዎች ከጥቃት እየጠበቀች መሆኗ ተሰምቷል። የኢራን መንግሥት 3 የእስራኤል ድሮኖች ተመትተው መውደቃቸውን አስታውቋል። ዓለምን ያሳሰበው ግን እስራኤላውያን ሊመቱ ያሰቡት የኒኩሌር ተቋም የሚገኝበትን ቦታ መሆኑ ነው። በርካታ አገራት እያወገዙ ነው። የአውሮፓም የመካከለኛው ምስራቅ አገራትም ጉዳዩ እንዳሳሰባቸው መግለጽ ጀምረዋል።